አበበ ቢቂላ ሁለተኛውን የኦሎምፒክ ወርቅ ያገኘበት የቶኪዮ ኦሎምፒክ የኢትዮጵያንና የጃፓንን ዲፕሎማሲያዊ ግንኙነት ያጠናከረ ነበር። ቶኪዮ ኦሎምፒክ 60 ዓመታትን ሲያስቆጥር በኢትዮጵያውያን ዘንድ ከሚታወሱ ኦሎምፒያዶች መካከል ግንባር ቀደሙ ነው። በረከት አለባቸው ዝርዝር አለው። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። ኢትዮጵያ በ1964ቱ የቶኪዮ ኦሎምፒክ ስትሳተፍ ሶስተኛ የኦሎምፒያድ ተሞክሯን ማስፋት ብሎም ሮም ላይ የተጀመረውን የወርቅ ሜዳሊያ ማስቀጠል አለማ ነበር። ከአምስት የአትሌቲክስ ስፖርተኞች ጋር ወደ ሩቅ ምስራቁ ሀገር የተጓዘችው ስዊድናዊው ሜጀር ኦኒ ኒስካንና ረዳቱ ንጉሴ ሮባ ደግሞ ይህ ቡድን ውጤት እንዲያመጣ አሰልጥነውታል። ሮም ላይ በኦሎምፒክ የወርቅ ሜዳሊያ በማግኘት የመጀመሪያው ጥቁር ሰው የሆነው አበበ ቢቂላ ወደ ቶኪዮ ከመጓዙ በፊት የትርፍ አንጀት ቀዶ ጥገና አድርጎ ነበር። በዚህ ምክንያትም ያሸንፋል ብሎ የጠበቀው አልተገኘም። ከሮሙ በተለየ ከባዶ እግር ወደ ጫማ የተመለሰው አበበ ቢቂላ ግን እጅግ ሞቃታማ የአየር ሁኔታ ሳይበግረው በተከታታይ ኦሎምፒያዶች በማራቶን የወርቅ ሜዳሊያን በማሳካት ግንባር ቀደም ሆኗል። እንዲያውም የአሸናፊነት ሪባኑን ሲበጥስ አበበ ብቻውን ነበር። ስታዲየም የገባውም ርቀቱን 2 ሰዓት ከ12 ደቂቃ 11 ሰከንድ በማጠናቀቅ ራሱ ይዞት የቆየውን ክብረ ወሰን በማሻሻል ነው። ከድሉ በኋላ አበበ ቢቂላ በሰጠው አስተያየት ሌላ 10 ኪሎ ሜትር ባገኝ እጨምራለሁ ሲል አቅምና ጉልበቱ እንዳለው አሳይቷል። በውድድሩ ማሞ 15 ኪሎ ሜትር ላይ ቢያቋርጥም ደምሴ 10ኛ ደረጃን ይዟል። በዚህም ኢትዮጵያ ከአፍሪካ አንደኛ ከዓለም 10ኛ ደረጃን ይዛ አጠናቃለች። በቶኪዮ ኦሎምፒክ አበበ ቢቂላ ድል ማድረጉ ኢትዮጵያ ከጃፓን ጋር ያላት የሁለትዮሽ ግንኙነት ከፍ እንዲል አድርጎታል። አቢ አሁን 60 ዓመት አልፎ እንኳን በጃፓናውያን እጅግ የሚታወቅና የሚታወስ ሰው ነው። በዘንድሮ የቶኪዮ ኦሎምፒክም ልዩ ክብር ይሰጠዋል ተብሎ ይጠበቃል። አበበ ቢቂላና የልዑካን ቡድኑ ከቶኪዮ ድል መልስ በአዲስ አበባ ህዝብ የደመቀ አቀባበል ሲደረግላቸው ባለወርቁ አበበ በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ የሻምበልነት ማዕረግና አዲስ የቮልስ ቫገን መኪና ተሸልሟል። ይህ ውጤት ለብዙ ተተኪዎች መሠረት ሆኖም እስካሁን ይታወሳል። በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። የኢትዮጵያ እጅ ኳስ ፌዴሬሽን የ2013 የፕሪሚየር ሊግ ውድድር ታህሳስ 10 እንደሚጀምር አስታውቋል። የፎርማት ለውጥ አድርጎ በሶስት ከተሞች ብቻ በሚደረገው የዘንድሮ ውድድር አሁንም በሴቶቹ ውድድር አለመኖር አሳሳቢ ሆኗል። አረጋ ከፈለው ዝርዝር አለ። በኢትዮጵያ የእጅ ኳስ ስፖርት በተለይም በፊት ተወዳጅ እንደነበር ይነገርለታል። መከላከያ፣ ፌዴራል ማረሚያ ቤትና ፌዴራል ፖሊስ ለስፖርቱ ከፍተኛ ትኩረት የሚሰጡ ቢሆንም በሌሎች ተቋማት ላይ ብዙም ሳይዘወተር ቆይቷል። ከአራት ዓመታት በፊት 12 ቡድኖችን ይዞ ለመጀመሪያ ጊዜ የፕሪሚየር ሊግ ውድድርን ያደረገው የኢትዮጵያ እጅ ኳስ ፌዴሬሽን ባለፈው ዓመት የነበረውን ውድድር በኮሮና ቫይረስ ምክንያት ሳያጠናቀቅ ቀርቷል። ፌዴሬሽኑ ዓለም አቀፍ ተሞክሮችን ከነባራዊ ሁኔታ ጋር በማገናኘት የዘንድሮን ውድድር ታህሳስ 10 ለማስጀመር ዝግጅት ጀምሯል። መጀመሪያ የዓለም አቀፉን ፕሮቶኮል አውጥቶ ነበር ይህን ውድድር ለማካሄድ። ከዛም የአፍሪካ ኮንፌዴሬሽኑም ይህን ፕሮቶኮል አውጥቷል። ያንን ተንተርሰን እንዲሁም የሀገራችን የስፖርት ኮሚሽን ይህንኑ ፕሮቶኮል አዘጋጅቷል። ስለዚህ ሶስቱን አጣምረን ከእኛ ስፖርትና ከሀገራችን ሁኔታ ጋር እንዴት ይሄዳል የሚለውን ፕሮቶኮል የራሳችን አዘጋጅተናል። ያንንም ፕሮቶኮል ያዘጋጀ ነው ክለቦቻችን ችለውት ይህንን መፈጸም እንችላለን የሚለው። በደርሶ መልስ ሲደረግ የነበረው የኢትዮጵያ እጅ ኳስ ሻምፒዮና በኮቪድ ወረርሽኝ ምክንያት የፎርማት ለውጥ ለማድረግ ማስቧል። በባህር ዳር፣ አዲስ አበባና ሐዋሳ የተዘጋጀውን ፕሮቶኮል ከግምት ውስጥ በማስገባት ውድድሩ ይከናወናል ሲሉም ፕሬዚዳንቱ ገልጿል። ምንም እንኳን የህዝብ ለህዝብ ግንኙነቱ በስፖርቱ ለማዳበር የሚደረገው ጥረት የሚገታ ቢሆንም ከወጪ አንጻር አዲሱ ፎርማት ለክለቦቹ እፎይታን ይፈጥራል ብሏል። አሁን ክለቦቹም የተዘዋዝሮ ከሚጫወተው አንድ በጀትም ይቀንስላቸዋል። ከዛ ውጭም ደግሞ ፕሮቶኮሉ የሚጠይቃቸው ብዙ መስፈርቶች አሉ። እነዛም መስፈርቶችም እኛም የተለያየ ኦሎምፒክንም የተለያየ ገዛዎችን ጠይቀናል። እነዛ ገዛዎች አንድ ቦታ ሲሰበሰቡልን ያን ነገር ኢምፕልመንት ለማድረግ ጠቃሚ ስለሚሆን በሚል ታሳቢ ፎርማቱን በመቀየር ውድድሩን ለማካሄድ አስበናል።
የባህር ዳርና ሐዋሳ እጅ ኳስ ቡድኖች በአዲስ መልክ ይሳተፉበታል ተብሎ ተጠብቋል። ስካውን ስፖርቱ ወንዶችን ብቻ ያሳተፈ እንቅስቃሴ ማድረጉ ለኛም ያልተፈታ እንቆቅልሽ ነው ይላል ፌዴሬሽኑ። ሴቶችን ያገለለ ነው እንቀበላለን። ምክንያቱም በየአመቱ ምን ሞክረው ነገር ስላለ ማለት ነው። ሁሌም ተክላላ ግባይ በመጣ ጊዜም እንትን ሰጥቶ የሚሄደው አሳይመንት ሰጥቶ የሚሄደው ጉዳይ አንዱ ነው። ይህንን ውድድር እኛ በፕሪሚየር ሊግ ደረጃ ልክ እንደ ወንዶቹ ቀስቅሰን ውድድር አካሂደን ሴቶችን ለመሳብ ፈልገን ነበር። ነገር ግን በየአመቱ ባዘጋጀን ቁጥር ሰበቦች ናቸው ይበዙት። እኛ ኮርዲኔት ማድረግ ነው በፌዴሬሽን ሌቭል ክለብ መያዝ አንችልም። ስለዚህ ክልሎች እስቲ በክልል የክልል ምርጥ የሆነ ቡድኖች ሴቶችን እዛችሁ መታችሁ ውድድር እናካሄድ ሚል ዝግጅቶችን አዘጋጀን። እዛ ላይ ግን 3-4 ክልል ብቻ ነው የመጣው። ለውድድር ዝግጁ ሆኖ በበጀት ምክንያት ከስፖርቱ ለመራቅ የተቃረቡ ቡድኖችን የሚመለከታቸው አካላት ድጋፍ ሊያደርጉላቸው ይገባልም ተብሏል። ዝግጁ የሆኑ ልጆች አሉ። በትንሽ በጀት ውሳኔ ምክንያት ነው የቀሩትና ድሬዳዋም ሐዋሳም ባህር ዳርም ይህንን ኦኬ ብለው ዘንድሮ ውድድር ላይ ልጆቹን እድል የስራ እድል መፍጠር ነው ብያለሁ። በዛ ታሳቢ ከተደረገ ለውሳኔ በጣም ቀላል ስለሆነ ይህንን ጥሪ ተቀብለው እነዚህ ነገሮች እንዲያደርጉልን ነገር ፈልጋለሁ። የኢፌድሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳውና የስፖርት ኮሚሽን ኮሚሽነሩ አቶ ኤላ ሽኩር በመገንባት ላይ ያለውን አዲሱን ብሔራዊ ስቴዲየም ጎበኙ። በጉብኝቱ ወቅት የተቋራጩ የስራ ኃላፊ ሚስተር ያን ስለ ግንባታው ማብራሪያ ሰጥተዋል። የምንዛሬ እጥረትና በግንባታ ቦታ በህገ ወጥ መንገድ የተሰሩ ቤቶች ግንባታው ላይ ተጽዕኖ ማስከተላቸውን አስረድተዋል። የግንባታው አማካሪም ወጥ የሆነ እቅድና ፕሮጀክቱን የሚመጥን ባለሙያ በማሰማራት በኩል ተቋራጩ ክፍተት እንዳለበት ጠቁመው ተገቢውን ክትትል እያደረጉ መሆኑን ተናግሯል። ሚኒስትሯ ዶክተር ሂሩት ካሳው ተቋራጩ ድርጅትና አማካሪው የጋራ እቅድ ይዘው በመግባባት መስራት እንደሚገባቸው ገልጸዋል። ግንባታ ውስጥ ስለሚገኙ ህገወጥ ቤቶች በሚነሱበት ሁኔታ ከአዲስ አበባ ከተማ አስተዳደር ጋር በመሆን መፍትሄ ለመስጠት እየተሰራ ነው። ምንዛሬም ከብሔራዊ ባንክ ጋር በመነጋገር መፍትሄ ለመስጠት ጥረት ይደረጋል ብለዋል። የስፖርት ኮሚሽን ኮሚሽነሩ አቶ ኤልያስ ሽኩርም ኮሚሽኑ ተገቢውን ክትትል እያደረገ መሆኑን ገልጸዋል። ወደ ዜናዎቻችን ስናልፍ በአፍሪካ ዋንጫ ሀገራት 3ኛ የምድብ የማጣሪያ ጨዋታ